ሰላም የጌታ የኢየሱስ ክርስቶስ ቤተሰቦች ሁላችሁንም በናዝሬቱ በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። የጌታ ፍቃድ ሆኖ ዛሬ ደግሞ ለአራተኛ ጊዜ በዚህ መንገድ ተገናኝተናል። ባለፈው ሳምንት ቃል እንደገባሁት ዛሬ በጋብቻ ላይ የምንነጋገርበት ቀን ነው። እንግዳም ይዤላችሁ መጥቻለሁ። በጣም አስደሳች የሆነ ምርጥ ጊዜ እንደምናሳልፍ እርግጠኛ ነኝ። እግዚአብሔር ብዙ ነገር ያስተምረናል፣ ብዙ ነገር ያሳየናል። እናም ለብዙ ትዳር የጋብቻ ጥያቄዎች እና ለብዙዎቻችሁ መልስ እንዲያደርገን ጌታን እንጠይቃለን። በጌታ ጸጋ ያሳለፍናቸውን እውነቶች ያሳለፍናቸውን ህይወት እንደዚህ መጽሐፍ ቅዱስ ስለ ጋብቻ ያስቀመጣቸውን ነገሮች የምንነጋገርበት ጊዜ ነው። ለጥቂት ደቂቃ እንጸልያለን። በጸሎት ውስጥ ቆይተን ከዚያ ወደ ትምህርታችን እና ውይይታችን እንሄዳለን። በያላችሁበት አብረን እንጸልይ። እንደተለመደው የጌታን ስም እየጠራን እንጸልያለን። ምክንያቱም የኢየሱስ ክርስቶስ ስም መድኃኒት ነው፣ ፈዋሽ ነው፣ አዳኝ ነው። ስሙ ሰዎችን ከኃጢአት ስርየት ያስገኝላቸዋል። ስሙ ሰማይም በምድርም ከምድርም በታች ያሉትን ጉልበቶች ሁሉ ያስበረክካል። ስሙ በእግዚአብሔር ፊት የመቅረብ መብትና አቅም ይሰጠናል። ኢየሱስ ክርስቶስ ደስታችሁ ፍጹም እንዲሆን በስሜ ጠይቁ ብሎ መብት ሰጥቶናል። ከሰማይ በታች የተሰጠን ስም የኢየሱስ ክርስቶስ ስም ነው። ሁላችሁንም እጅግ በጣም ወዳችኋለሁ። እንጸልይ ስሙን እየጠራን እያመሰገንን። ሃሌሉያ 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 ኢየሱስ ተመስገን ኢየሱስ ኢየሱስ ተመስገን ኢየሱስ ኢየሱስ ሃሌሉያ ኢየሱስ ኢየሱስ ሃሌሉያ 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 ራላማ ሳንቶ ኢያሞካራማሲንዳ ኦላማያሲ ሻፑራማንቴላዶ ኢላሙአማሲ ኪላይፒራሞሳ ጃናሙአማሲ ኢየሱስ ሃሌሉያ አመስግንሃለሁ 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 ኢየሱስ ኢየሱስ ከፍ በል ኢየሱስ ኢየሱስ ተባረክ ኢየሱስ ኢያላሞ ሳንቶና ኪላሞራማሽላዶናማሲያንዞ ሌፓራማሲኮሞሺ inamoya sapura mantela dura masiando kilamora masa yatabarak geta hayalam la dink geta yemdir darcha hullu fatari qudus yaw qudus aya fusum geta akbrahallu hallelujah qudus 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 nante fusum wadhalu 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 Yesus medhaniti yamelekubet yedankubet seme Yesus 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 wadhalu seme eterawalu seme Yesus Hallelujah, hallelujah, hallelujah. Ramas saturama şeklerebeti labora ramas yanda. İllere bere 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 bora bara bara ramanto. Kala bara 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 bora bere bora ramançara da bora ramas yanda. İllora mama maya seperebik labora mantiando. Jili bili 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 bora bara bora ramas yanda. La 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 ramaso. Bere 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 bora bara mona mona mas seklere bora ramançe. Hallelujah. Temesgen Yesus, temesgen Geta, smül brokihu. Kudus amlak Ziyabir, Geta, Yesus Kristus'un namesiyle. Amin. Belki de Kristus dem yegazahin. Kedik de hiç ellama ve asdenna ki brahani amettahin. Amin. Kamot ve dehivet. ከወገን አልባነት ወደ እግዚአብሔር ቤተሰብነት የጨመርከን አባት እናመሰግናለን። አሜን። አባ አባዬ አባባ ብለን ስምህን እንጠራለን። አሜን። እንወድሃለን። አሜን። ስጋ ወላጆቻችን ከቅርብ ዘመዶቻችን ይልቅ ይበልጥ የምትወደን ከራሳችንም በላይ ለኛ የምታስብ አባ ሃሌሉያ እናመሰግናለን። አሜን። ስለዚህም ጊዜ ስምህን ባርካለሁ። አሜን። ባለቤቴ ጋር እንደገና እግዚአብሔር ሆይ ለህዝብ ያለንን የተካፈልነውን ካንተ የተቀበልነውን ነገር እግዚአብሔር ሆይ ብዙዎች በህይወታችን ያደረጉትን መልካም አስተዋጽኦ ቃልህ ላይ ተመስርተን እንድናካፍል እድል ስለሰጠህን አመሰግናለሁ። አሜን። ኢየሱስ ክርስቶስን በዚህ ውስጥ ይሄንን መልእክት ለሚካፈሉ ሰዎች ሁሉ በእኛ ውስጥ እንድትራራ በእኛ ውስጥ እንድታስተምር በእኛ ውስጥ እንድትመክር ራሳችንን ላንተ እንሰጣለን። ይሄ የመንፈስ ቅዱስ ማደሪያ ያደረከው ሰውነታችን አንደበታችን ቃልህንና ሐሳብህን ምክርህን እንደ ውሃ እንዲያፈሰው ጠየቅን። ኢየሱስ ክርስቶስም ማንኛውም የጨለማ ስልጣን ሁሉ በስምህ የተወገደ ነው። አሜን። ዚህ በዛሬው መልእክት የብዙዎች ትዳር እንዲፈወስ ብዙዎችም ደግሞ በውጭ ያሉ ያላገቡ ስለ ጋብቻ ትክክለኛ አመለካከትን ይዘው እንዲገቡ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ለአዲስ ተጋቢዎች ነባሮች ረጅም ዘመን ለቆዩ ሁሉ መታደስና ስር መስደድ ምክንያት ይሁን። አሜን። ሁሉ ላንተ ክብር ይሁን። አሜን። ህዝብህን ይጥቀም። አሜን። በኢየሱስ ስም አሜን። አሜን። እንደገና ሁላችሁንም የከበረ ሰላምታ አቀርባለሁ። በዚህ ሁኔታ በወር አንድ ጊዜ ከባለቤቴ ጋርና ከሌሎች ሰዎች ጋርም እየቀረብኩኝ በጋብቻ ላይ እንወያያለን። ጋብቻን በተመለከተ እናስተምራለን። አገልግሎቱን ወደፊት እያሰፋ ነው እንላለን። በጋብቻውንም ትምህርት እንግዲህ ዛሬ በጋብቻ በተመለከተ ያለውን እግዚአብሔርን ሐሳብ ባለቤቴ ጋር እናሳልፈው። ባለቤቴ ጥቅል ወርቅ በቀለ ትባላለች። እጅግ የተወደደች አብራኝ እግዚአብሔርን ስራ የምትሰራ ጥሩ ሚስት ጥሩ አጋር ደግሞ ለልጆቼ ጥሩ እናት ነች እና ብዙ ጊዜ እንደምናገረው ብዙ ሰዎች ጠይቁኝ እንደምመልሰው ድሮ ከ25 ዓመት በፊት ስለሷ የነበረ ስሜትና አሁን ያለ ስሜት እንዴት ነው ይላሉ። ከ25 ዓመት በፊት ከኔ ውጪ የነበረች ሴት ነው ወድ የነበረው አሁን ግን ማንነቴ ነችና ይሄንን ለማነጻጸር የሚከብድ ነገር መሆኑን እየተናገርኩ በጣም እንደምወድሽ በጣም እንደማከብርሽ ዛሬ በሚመለከቱና ባርማጮቼ ፊት መናገር ፈልጋለሁ። እንኳን ደህና መጣሽ። እንኳን ደህና አመሰግናለሁ። እኔም በጣም ወድሃለሁ። ታንክ ዩ። የዛሬ ንግግራችን የሚሆነው ጋብቻ ትርጉም ላይና ከዛ አንፃር የተወሰኑ ጠለቅ ያሉ ነገሮችን ለማየት እንሞክራለን። በእርግጠኝነት ይሄንን ራስ የመረጥንበትን ዋና ጉዳይ እየገባን በሄድን ቁጥር በደም ትረዱታላችሁ። ብዙ ሰዎች ከሚያስቡት በላይ ለአንድ ነገር አክብሮትም ዋጋም አይሰጡም። ለአንድ ነገር ያለንን መሰጠት ለአንድ ነገር ያለንን አክብሮት የሚገልጥልን የሚያሳየው ነገር ለነገርየው ያለን መረዳት ነው። በጣም ጥሩ ነገር እንደሆነ በተረዳነው ቁጥር የበለጠና አከብረዋለን። ምንም ትርጉም ባልገባን ቁጥር ደግሞ ባናቀለው እንኳን አንተቀመበትም። ለዚህ ጋብቻን በተመለከተ ምንድነው የእግዚአብሔር ሐሳብ? ምንድነው የእግዚአብሔር በጋብቻ ላይ ያለው አመለካከት? ትዳር ለሱ ምንድነው? እነዚህን ጭብጦች መነሻ አድርገን እንመለከታለን እና ለዛሬ የመነሻ ጥቅስ አድርገን ምክንያቱም እኛ አማኝ ነን አማኝ የሆነው ደግሞ ቃሉን በማመናችን ነው መጽሐፍ ቅዱስን በማመናችን ነው የመጽሐፍ ቅዱስ አማኞች ነን የቃሉ አገልጋዮች ነን ስለዚህ ሁሉ ጊዜ የምንናገረው ነገር መጽሐፍ ቅዱስን እግዚአብሔርን ቃል መሰረት አድርገን ነው ደስ ይተሰኘንን ሰኘንበትን የምንወደውን ነገር ሳይሆን የተጻፈውን ነገር ላይ እንመሰረታለን እና ስለዚህ መጽሐፍ ቅዱስ ጋብቻን በተመለከተ ምን ይላል የሚለውን መነሻ አድርገን ለማየት ዕብራውያን ምዕራፍ 13 ቁጥር 4 ጀምሮ ያለውን ቃል አነባለሁ ዕብራውያን ጻፊ አዲሱ ኪዳን እግዚአብሔርም የተናገረበት የመጨረሻው የመናገሪያው መሳሪያ ማለትም ክርስቶስ ኢየሱስ በብዙ ነቢያት አስቀድሞ እግዚአብሔር ተናግሯል በአባቶቻችን እግዚአብሔር ተናግሯል አሁን ግን የራሱ የመልኩ መንጸባረቂያ በሆነው በክርስቶስ ኢየሱስ እንደተናገረ እሱ ከመላእክት እሱ ከክርስቶስ እሱ ከአሮንና ከሌዊ ክህነት የበለጠ እንደሆነ አገልግሎቱም የበለጠ እንደሆነ የሚናገር ክፍል ነው ዕብራውያን እና የዕብራውያን ጻፊ ከሁሉ የበለጠ አገልጋይን ያሳየናል ከሁሉ የበለጠ ክህነትን ያሳየናል ከሁሉ የበለጠ አገልግማን ነው መቅደስንና ኪዳንን ያሳየናል እና በዚህ ክፍል ውስጥ የመደምደሚያ መልእክቶቹ ላይ ታስቀመጣቸውስ አንዱ ጋብቻችንን በተመለከተ ነው የተሻለ ኪዳን የተሻለ አገልግሎት የተሻለ ካህን ያለን እኛ ጋብቻን በተመለከተም ጤናማ ነገር እንዲኖረን ዕብራውያን ምዕራፍ 13 ቁጥር 4 ጀምሮ እንደዚህ ይላል ጋብቻ በሁሉ ዘንድ ይከበር መኝታው ንጹህ ይሁን ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ሁሉ ላይ ይፈርዳል ይላል እና ይሄንን መነሻ አድርገን ነው የምንወያየው ከባለቤቴ ጋራ ይሄን ክፍል በእርግጠኝነት ብዙ ጊዜ እንዳነበብሽው እንዳየሽው እንዳሰማሽውና እንዳከፈልሽው አውቃለሁ በቤተክርስቲያናችን ውስጥ የጋብቻና ቤተሰብ አማካሪ አገልግሎት ላይ በሰፊው ተሳተፈያለሽ ወጣቶችንን በማገልገል እንደዛው ስለዚህ እዚህ ስፍራ ላይ ጋብቻ በሁሉ ዘንድ ክቡር ይሁን ወይ ይከበር የሚለውን ሐሳብ እንዴት ትረጂዋለሽ? እሺ እንግዲህ ጋብቻ በሁሉ ዘንድ ክቡር ይሁን የሚለውን ሐሳብ የምረዳው ጋብቻ በተጋቢዎች ዘንድ የተከበረ ይሁን ባልተጋቡትም ዘንድ የተከበረ ይሁን ትዳር በተሳካላቸው ደግሞም ትዳር ባልተሳካላቸው በሁሉም ዘንድ የተከበረ ይሁን ይሄን ሲል ምን ማለቱ ነው እግዚአብሔር ያከበረው ተቋም ስለሆነ እግዚአብሔር ያከበረው እኛም ደግሞ ልናከብር ስለሚገባል በሁሉም ዘንድ በማንኛውም ዘንድ ትዳር የተበላሸበት ጋብቻ ሊያቀና ይገባው ትዳር የቀናለት እንደዛው ትዳር የተሳካለት ያልተሳካለት ልጅ ያለው የወለደ ያልወለደ ጋብቻ ሊያቀና ይገባው እግዚአብሔርን እንደምናከብረው ሁሉ ጋብቻን ልናከብር ይገባል የሚለው በጣም ጥሩ ዕብራውያን ምዕራፍ 13 ቁጥር 4 በአዲሱ መደበኛ ጋብቻ በሁሉ ዘንድ ይከበር ይላል ሕያው ቃል የምትለዋ የአዲስ ኪዳን ትርጉም የተሰራችባት ንሿ መጽሐፍ ጋብቻ በሁሉ ዘንድ መከበር እንዳለበት ታውቁ መከበር እንዳለበት እወቁ ባል ለሚስቱ ሚስትም ለባሏ ታማኝ መሆን ይገባቸዋል ይላል ሕያው ቃል እንደዚሁም ደግሞ ቀለል ያለው ትርጉም ወይም አዲሱ መደበኛ ሳይሆን ያኛው ደግሞ ቀለል ያለው አማርኛ ትርጉም ጋብቻ በሁሉ ዘንድ የተከበረ ይሁን ባልና ሚስት ታማኝነትን በማጉደል ጋብቻን አያርክሱ ምክንያቱም ሴሰኞችና አመንዝሮች እግዚአብሔር ይፈርድባቸዋል ይላል እና እንደዚሁም አምፕሊፋይድ ባይብል ወይም ደግሞ በብዙ የመጽሐፍ ቅዱስ ምሁራን ዘንድ እቺ ሴቷ መጽሐፍ የምትባለው በጥልቀት የምትናገረው አምፕሊፋይድ ባይብል ትርጉም marriage be held in honor ይከበር የሚለውን ቃል ነው እዚህ ጋር የሚያመጣው ስታብራራ honor የሚለውን ቃል esteemed worthy precious of great price and especially dear ይለዋል እንግዲህ ምንድነው ትልቅ ክብር ወይም አድናቆት ሊንሰጠው ይገባል ጋብቻ እጅግ ውድ ነው ጋብቻ ትልቅ ዋጋ ሊሰጠው ይገባል ጋብቻ የሚለውን ትርጉም ይሰጣልና እንዳልሽው መጽሐፍ ቅዱስም እንደሚያብራራው ጋብቻ የተለየ ስፍራ የተለየ ዋጋ የተለየ አክብሮት ይሰጣዋል በዚህ ዘመን ሰዎች ምን ያህል ጋብቻቸውን እንደ ዋነኛ ነገር እንደ ትልቅ ነገር ያዩታል በዚህ ዘመን ጋብቻ ላይ ትኩረት የሚሰጥ የተወሰነ ክፍል ይመስለኛል ጋብቻ ላይ ትኩረት አይሰጡም አምልኮ ላይ ትኩረት ይሰጣሉ ከጋብቻ ይልቅ አምልኮ ላይ ቤተክርስቲያን መሄድ ላይ ሌሎች አገልግሎቶች ላይ ትኩረት ይሰጣሉ ነገር ግን እግዚአብሔር በመጀመሪያ ሲፈጥር ሰውን ከፈጠረ በኋላ ጋብቻ ነው የመሰረተው ተቋም የፈጠረው ስለዚህ ጋብቻ የእግዚአብሔርን መልክ የምንገልጥበት ጋብቻ ልክ ሊመሰረት ሲል ሰውን ከፈጠረ በኋላ ሰውን ሊፈጥር ሲል ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ጋብቻ የእግዚአብሔር መልክ የሚገለጥበት የእግዚአብሔር ምሳሌ የሆነ ተቋም ነው ይሄንን ሰው የተረዳው አይመስለኝም ከማንኛውም አገልግሎት በፊት ጋብቻችን ውስጥ ነው እግዚአብሔርን መግለጥ የምንችለው በሌሎች አገልግሎቶች ክብርን ጸጋን የተለያየ ነገር ልንገልጥ እንችላለን በጋብቻ ውስጥ ግን እግዚአብሔርን ራሱን የእግዚአብሔርን መልክ ልናሳይ እንችላለን ምክንያቱም የእግዚአብሔር መልክ በመልካችን በምሳሌያችን ብሎ የፈጠረው ተቋም ስለሆነ ሰው ከተሰራ በኋላ ነው እንግዲህ ጋብቻ የተፈጠረው እግዚአብሔር ስለዚህ በመልካችን ሲል ሁለቱንም ይፈጠራል አዳምንም ሔዋንንም በአዳም ብቻ አይገለጥም እግዚአብሔር ክብር እግዚአብሔር መልክ በሔዋን ብቻ አይገለጥም ስለዚህ ሁለቱንም ነው የፈጠረው እግዚአብሔር ሰውን ፈጠረ ወንድና ሴት አድርጎ ፈጠራቸው እነዛ ወንድና ሴት እንደገና መልሶ ሲያጋባቸው እናያለን ለአዳም እንስሳቶችን በፊት ለፊቱ አመጣና ስም እንዲያወጣላቸው አለ ለእንስሳቶች ሁሉ ስም ካወጣ በኋላ አዳም እንደሱ ያለ ረዳት ግን አልተገኘለትም ልክ እንስሳቶችን ጥንድ ሆኖ ሲያያቸው አዳም እንደሱ ለሱ ደግሞ ምትሆን እንደሌለ አየ ምን አደረገ እዚህ ጋር መሻትን በአዳም ውስጥ መሻትን አመጣ እንጂ እግዚአብሔር እቅድ ውስጥ ግን መቼ ነበር መጀመሪያውኑ ትዳር ጋብቻ ነበር ስለዚህ ጋብቻ እግዚአብሔርን መልክ የምንገልጥበት ጋብቻ ብዙ ነገሮቻችንን የምንተውበት አዳምንና ስናይ ልክ ከውድቀት በኋላ ለሔዋን ስም ሲያወጣ ልጆች እንደሚከተሉ አየና ሰው እናትና አባቱን ይተዋል ከሚስቱም ይጣበቃል ሰው ከእግዚአብሔር ቀጥሎ ከሚስቱ ጋር ነው ህብረት አድርጎ ተጣብቆ የሚኖረው ስለዚህ የእግዚአብሔር መልክ የሚገለጥበት ተቋም ነው ስለዚህ ትኩረት ሊሰጠው የሚገባ ነገር ነው ቤታችንን ስንሰራ እግዚአብሔር ከኛ ጋር አለ ትዳራችን ስንሆን እግዚአብሔር ከኛ ጋር ምክንያቱም በቃል ኪዳናችን ዕለት እሱ ምን ነበር እግዚአብሔር ምስክር ነበር ምስክር የነበረው እግዚአብሔር ሁሉ ጊዜ ደግሞ ከኛ ጋር አለ ምናልባት ያጋቡን ሰዎች ከኛ ጋር ላይ ይቀጥሉ ይችላሉ ምናልባት የዛን ዕለት ስንጋባ ምስክር የሆኑ ሰዎች ከኛ ጋር ላይ ይቀጥሉ ይችላሉ ምናልባት በሰርጉ የታደሙ ሰዎች ላይ ይኖሩ ይችላሉ ግን እግዚአብሔር ሁሉ ጊዜ በዕለት ተዕለት እንቅስቃሴያችን ከኛ ጋር ነው ያለው ምስክር ነው ስለዚህ ይሄን እግዚአብሔር ምስክር በሆነበት ትዳር ውስጥ ደግሞ እግዚአብሔርን ልናከብር ይገባል ምክንያቱም ክቡር ነው ብሎ ያለው ራሱ እግዚአብሔር ስለሆነ ልናከብርለት ይገባል ከማንኛውም ነገራችን በፊት ከአገልግሎታችን ከልጆቻችን ከስራችን ከሁሉ ነገራችን በፊት ጋብቻውን ትዳራችንን ልናከብርና ልንጠነቀቅለት ይገባል ለትዳራችን ምክንያቱም ትዳር ጥንቃቄ የሚፈልግ ነገር ነው ጥንቃቄ ይፈልጋል ካልተጠነቀቅነው በስተቀር ብዙ ትዳራችንን ሊያፈርሱ የሚፈልጉ ነገሮች አሉ ሊለያዩ የሚፈልጉ ነገሮች አሉ በዚህ ዘመን ስናይ ብዙ ጋብቻዎች የሚፈርሱበት ነው ይልቁንም እግዚአብሔርን የሚፈሩ አማኞች ትዳር እግዚአብሔርን የሚከተሉ አማኞች ትዳር ነው አብዛኛው የሚፈርሰው ይህንን ስናይ ለጋብቻቸው ለትዳራቸው ትኩረት አልሰጡም ያዩት ትንሿን ዛሬ ታይታ ነገ ልትሻሻል የምትችለው ግጭት ነው ያዩ ስለዚህ ትኩረት አለመስጠት ወይ ክብር አለመስጠት ነው ጋብቻ ክብር እየተሰጠ እንዳልሆነ ነው ማለት ነው ሊሰጠው ይገባል በጣም ጥሩ እንግዲህ ምናልባት መሃል ላይ እየተናገረች ባለችበት ጊዜ ትንሽ ድምጿ ወረድ ብሎባችሁ ከሆነ በሚቀጥለው እንደሱ እንደማይሆን ተስፋ አደርጋለሁ ድምጽሽን ወጣ አድርገሽ መልእክትሽን ታስተላልፊያለሽ የተነሳው ዋንኛው ሐሳብ ግን ጋብቻ በሁሉ ዘንድ ይከበር የሚለውን ሐሳብ አሁን ባለው ዘመን ላይ እንዴት ነው እየተገበረና እየታየ ያለው? ብዙ ሰዎች ወደ ጋብቻ ከመግባታቸው በፊት ጋብቻ ውስጥ ከመግባት ከገቡም በኋላ ተገቢውን ትኩረት በደንብ አላስተዋሉትም። እግዚአብሔር አዳምን ከፈጠረ በኋላ አዳም ከሱ ጋር ብቻ ሳይሆን ከሔዋን ጋርም የተጣበቀና አብሮ ጤናማ ህብረት ያለው እንዲሆን ስለዚህ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ብሎ ይሄን አስቀምጧል። ዘፍጥረት ምዕራፍ 1 ላይም ደግሞ ወንድና ሴት አድርጎ እግዚአብሔር ሰውን ሲፈጥር በመልኩ በምሳሌው ነው የፈጠረው። ይሄን ሐሳብ ተመልሰን ወደ በኋላ ላይ እንመጣበታለን፣ ጠለቅ ብለን እናየዋለን። ነገር ግን ለጋብቻችን ትኩረት ልንሰጥ ይገባል የሚለውን ነገር አስመረን ዕብራውያን ላይ የተቀመጠው አንድ ጭብጥ አለ። ክቡር ይሁን ብቻ ሳይሆን ነገር ግን በትዳራቸው ላይ ታማኝ ላልሆኑ ሰዎች ወይም ትዳራቸውን ላላከበሩ፣ ትዳራቸውን ዋነኛ ነገር ላላደረጉ፣ ለትዳራቸው ትልቅ ዋጋ ላልሰጡ ሰዎች እግዚአብሔር ይፈርድባቸዋል ብሎ የሚያስቀምጠው ቃል አለ። እግዚአብሔር ይፈርድባቸዋል። ይሄ ክፍል ጥቅል ስትናገር እንደሰማ ነው እግዚአብሔር የጋብቻ ኪዳን በምንፈጽምበት ጊዜ እንደነበሩት ሰዎች ከኛ አይለይም። እነሱ በሞት ወይ ደግሞ በአካባቢ እኛ ወይም እነሱ ርቀው ልንለያይ እንችላለን በአንድም በሌላ መንገድ። እግዚአብሔር ግን ሁል ጊዜ የጋብቻ ምስክር ሆኖ ይኖራል እና ጋብቻ ላይ እግዚአብሔር ሲሪየስ የሆነ አቋም ነው ያለው። ይሄንን ለማየት መጽሐፍ ቅዱስ ክፍላችንን በሁለት ቦታ መመልከት እንችላለን። አንደኛው በዚህ በባነበው ጥሩ ይመስለኛል ሚልኪያስ ምዕራፍ 2 ላይ ያለውን ቃል ላንብበው። ሚልኪያስ ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ይላል። ከ13 ጀምረው እግዚአብሔርም ቁርባኑን ዳግመኛ እንዳይመለከት ከእጃችሁም በደስታ እንዳይቀበለው መሰዊያውን በእንባና በልቅሶ በሐዘንም ትከድናላችሁ። አሁን ጸሎት አልተቋረጠም። መስዋዕት ማድረግ እነዚህ ሰዎች አላቋረጡም። ነገር ግን መሰዊያው ቦታ በእንባና በልቅሶ ነው የተሞላው እና የምን እንባ የምን ልቅሶ ምን አድርገን ነው የሚል ጥያቄ ደግሞ አላቸው እና እናንተ ስለምንድን ነው ብላችኋል? ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታላሃታል። እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው። ቅድም ያልሽው ማለት ነው እግዚአብሔር ምስክር ነው። ምስክር ስለሆነ ነው። እግዚአብሔር ህይወትን የህይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልል። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳትታለሉ መንፈሳችሁን ጠብቁ ይላል። አሁን ባለው በዘመናዊው ዓለም ባልና ሚስት ካልተስማሙ ከሁለት አንዳቸው ያትዳር ካልፈለጉት ጤናማ በሆነ መንገድ መልቀቅ እንደሚችሉ ሁሉም በህጋቸው አስቀምጠውታል። ሙሴም ያኔ የፍቺዋን ጽሕፈት ሰጥቶ እንዲለያት አንድ ሰው አንድ ሴት መፍታት ከፈለገ የፍቺዋን ጽሕፈት ሰጥቶ እንዲለይ ተናግሯል። ማርቆስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ የሙሴን ነገር አንስተው ሲጠይቁት እና ሰው በሆነው ምክንያት ሚስቱ መፍታት ይችላልን ሲል ሙሴ ምን አላቸው? አይ እሱማ የፍቺዋን ጽሕፈት ሰጥቶ በቃ እንትኑን 80ውን ቀዶ ይሸኛት ብሏል። ይሄ ስለ ልባችሁ ጥንካሬ ነው ያለው ብሎ መፋታት የልብ ጥንካሬ መገለጫ። ከመጀመሪያው ጀምሮ ግን እንደዚህ አልነበረም። እግዚአብሔር አዳም ወንድና ሴት አድርጎ ፈጠራቸው። ሁለቱም አንድ ስጋ ይሆናሉ። ሰውና አባቱን ይተዋል ከሚስቱም ጋር ይጣበቃል እንደተባለ ሁለቱም አንድ ስጋ ይሆናሉ። ወደፊት አንድ ናቸው እንጂ ሁለት አይደሉም። ስለዚህ እግዚአብሔር ያዋሃደውን ወይም ያጣመረውን ወይም ያጣበቀውን ሰው አይለየው አይበጥሰው ብሎ ክርስቶስ በጣም ጠንካራ የሆነ ሐሳብ ይናገራል። ጋብቻ ለእግዚአብሔር ኮስተር ያለ በፍጹም ማይደራደርበት ጠንካራ ተቋሙ ነው። እኔ እንደውም አንዳንድ ጊዜ ምን እላለሁ፣ ከቤተክርስቲያን በላይ የእግዚአብሔር ትኩረት ቤተሰብ ላይ ይኖራል። የሐሳብ ችግር አለው። መጀመሪያ የተመሰረተው ተቋም ቤተሰብ ኦኬ ቤተክርስቲያን በኋላ ላይ ቤተሰብ ነው ወደ ቤተክርስቲያንነት የሚለወጥ። ስለዚህ ቅድሚያ ሊሰጠው የሚገባው ቤት ላይ ሁሉ ነገር የተስተካከለ ሲሆን ውጪ ላይ ሁሉ ነገር የተስተካከለ ይሆናል። ምክንያቱም ውስጥ ሰላም ካለ ሰላሙ ይዞ ነው የሚወጣው ያዘ ወይም ያቺ ሰላሙን ይዛ ነው። ያንን ሰላም ነው ለሚገናኘው ሰው የሚያካፍለው። ቤት ውስጥ ግን ተበሳጭቶ ወይም የሆነ ነገር ተበላሽቶ ከሆነ የሚወጣው ይዞት የሚወጣ የተበላሸ ነገር ነው። የተበላሸ መልክ ነው የሚያሳየው ማለት ነው። ጥሩ ነገር አያሳይም። ደብቄው ሸሽጌው ኖራለሁ የቤቴን ነገር እንኳን ቢል በሆነ ነገር ያወጣዋል ይወጣል። የተበላሸ ነገር መውጣቱ አይቀርም። ጥሩ ነገር ግን በየትኛውም መንገድ ብትገባ ጥሩ ከሆነ ቤት ውስጥ ያለው መጀመሪያ ቅድሚያ የሰጠኸው ለቤት ከሆነ ያንን መልካምነት ነው ቤተክርስቲያን ላይ ወይም ከምትገናኛቸው ሰዎች መታወራ። ስለዚህ ቅድሚያ ሊሰጠው የሚገባው ቤተሰብ ላይ ነው። ቤተሰብ ከማንኛውም በላይ ጊዜን የሚያሳልፈው ወይም ረጅም ጊዜ ያለው ቤተሰብ ውስጥ ስለሆነ ወይም ከሚስቱ ጋር ስለሆነ ከቤተሰብም ለይተን ስናወጣው ከሚስት ጋር ስለሆነ ከሚስት ጋር ሰላም ትክክለኛ ወይ ከባል ጋር ሰላምና ትክክለኛ ሁኔታ ላይ ካሉ ያ አገልጋይ ወይ ያቺ አገልጋይ የእግዚአብሔርን መልክ በትክክለኛ ሁኔታ መግለጽ ወይ ማንጸባረቅ ትችላለች ማለት ነው። ለሌላ ለተበላሸ ትዳር እንኳን መድኃኒት መሆን ትችላለች። ነገር ግን የእሷ የተበላሸ ከሆነ ይህንን እግዚአብሔር የሚገለጥበትን መልክ የሚታይበትን መልክ ያበላሻል። የእግዚአብሔር ስም የተባረከ ይሁን። አንዳንድ ሰዎች ጋብቻ ላይ እግዚአብሔር በጣም ኮስተር ያለ ማይደራደር አቋም እንዳለው ስናስተምር በአብዛኛው ምናስተምረው እና ምንናገረው ነገር ብሉይ ኪዳናዊ እንደሆነ ያስባሉ። አሁን ብዙ ነፃነት እንዳላቸው ብዙ መብት እንዳላቸው በክርስቶስ ኢየሱስ ነፃ ከመሆናቸው የተነሳ እዚህ እንዲህ ጋብቻ ላይ ታማኝ ሆኖ መኖር ጭምት ሆኖ መኖር ራስን ገዝቶ ጋብቻ ውስጥ መኖር ብዙ እስራት ነው እንጂ ይሄ የወንጌል የሰጠን ነፃነት አይደለም የሚል አቋም አላቸው። ይሄ ስህተት ነው። እግዚአብሔር በምድር ላይ የሰው ልጅ ታሪክ የጀመረው በጋብቻ ነው። የሰው ልጅ ታሪክ በአዲሱ መንግስት በኋላ በይፋ የሚጀመረው በቤተክርስቲያን ነው። በአዳምና ሔዋን ሰርግ ወይም ጋብቻ ስርዓት የጀመረው የሰው ልጅ የምድር ታሪክ በክርስቶስና በቤተክርስቲያን ሰርግ ዮሐንስ ራእይ ምዕራፍ 19 ላይ እንደተቀመጠው በክርስቶስና በቤተክርስቲያን ሙሽራይቱ ቤተክርስቲያን ሰርግ የሚደመደም ነው። ስለዚህ እግዚአብሔር ጋብቻን በተለየ መልክ በተለየ ሁኔታ በተለየ አቋም ነው የሚያየው። ጋብቻን በስርዓት መምራት የብሉይ ኪዳን ሐሳብ የብሉይ ኪዳን ታሪክ አይደለም። እንዲያውም ጋብቻ በብሉይ ኪዳን ትክክለኛ አክብሮትና ዋጋ አልተሰጠው። ለምን? ክርስቶስ ሲጠየቅ እንደመለሰው ያኔ አንድ ሰው ከሚስቱ ጋር መቀጠል ባይፈልግ የሚጠበቅበት የፍቺዋን ጽፈት መስጠት ነው። ማለት ሰማንያ መቅደድና በቃ ማሰናበት ነው። መፍታት ይችላል። ግን ይሄ በፍጹም ትክክል እንዳልሆነ ስለልባቸው ጥንካሬ እንደሆነ እግዚአብሔር አንድ ያደረገውን ሰው መለየት እንደሌለበት ክርስቶስ አጥብቆ ተናግሯል። ዕብራውያን መጽሐፍ የብሉይ ኪዳን መጽሐፍ አይደለም። የዕብራውያን መልእክት የአዲስ ኪዳን መልእክት ነው። ለአዲስ ኪዳን አማኞች የተጻፈ ነው። እዚያን ስፍራ ላይ እግዚአብሔር ይፈርድባቸዋል ነው የሚለው። ጋብቻቸውን አክብሮት ያልሰጡ ሰዎች። እንደዚሁም ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 3 ላይ ቁጥር 7 ባሎች ሆይ እናንተ ደግሞ ይላል። ባሎች ሆይ እናንተ ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው ደካማ ስለሆኑ የህይወትን በረከት አብራዋችሁ ስለሚወርሱ አክብሯቸው ይላል መናችሁ እንዳይከለከል ጸሎታችሁ እንዳይከለከል ሰው እኔ በክርስቶስ አዲስ ፍጥረት ነኝ እኔ አማኝ ነኝ በመንፈስ ቅዱስ ቤተ መቅደስ ነኝ ሕያው ሆኛለሁ ከጨለማ ስልጣን ድኛለሁ እና ነፃ ነኝ ምንም ቢፈጠር ምን አምላኬ ከኔ ጋር ነው በሚል ዝም ብለን ህብረት እያደረግን የተራጋራችንን እየገፋን ቤታችን ውስጥ ታማኝነትን እያጎደልን ከእግዚአብሔር ጋር ጤናማ ህብረት እናደርጋለን ብንል አይደለም በዝግ ሰማይ ነው የምናወራው እግዚአብሔር በዚህ ደስተኛ አይደለም ይሄ ክፍል ይሄንም ያሳያል ይሄ ብቻ አይደለም ምናልባትም አንደኛ ጢሞቴዎስ ምዕራፍ 3 ላይ ሁላችሁ እንደምታውቁት አንደኛ ጢሞቴዎስ ምዕራፍ 3 ከአንድ ጀምሮ ማንም ኤጲስቆጶስነትን ስራ ቢገኝ ማነው ቢመኝ ወይም የቤተክርስቲያን መሪ መሆን ቢፈልግ መልካምን ነገር ተመኝቷል ጥሩ ነው ነገር ግን ይሄ ሰው ሊሆን ከሚገባው ነገር ውስጥ አንዱ ያንዲት ሚስት ባል መሆን አለበት እንደገናም ደግሞ ቤተሰቡን በአግባቡ በስርዓቱ የሚመራ መሆን አለበት ይላል ቤተሰቡን በስርዓት የማይመራ ቤተሰቡን የማያስተዳድር ከሆነ እንዴት የእግዚአብሔርን ቤተክርስቲያን ወይ የክርስቶስ ቤተክርስቲያን ያስተዳድር ይችላል ብሎ ጥያቄ የሚያነሳው ስለዚህ አንድ ሰው ቤተክርስቲያን ላይ ከመሮጡ በፊት ቤቱ ላይ ተገቢ የሆነ ነገር መስራት አለበት ለዚህ ነው ለእግዚአብሔር አንድ ግለሰብ ህይወት ውስጥ ቤተክርስቲያን ተቋሙ ላይ ከሚያደርገው እንቅስቃሴ በላይ ቤተሰብ ላይ የሚያደርገው ነገር ቅድሚያ የሚጠብቅበት ይመስለኛል የሚለውን አቋም የያዝ ነው አሁን መልሼ የቀደሙን ነገር እንደገና እንድናሸው እፈልጋለሁ ከዛ ይፍት ግን ባለቤት የምትጨምረው ሐሳብ ካለ በዚህ ጉዳይ ላይ ለሚያደምጡ ሰዎች ዕብራውያን ላይ አምልኮ አልቆመም አምልኮ አለ መስዋዕት አልቆመም መስዋዕት አለ ነገር ግን በመስዋዕታችሁ እግዚአብሔር አይደሰትም ሚልኪያስ ላይ እግዚአብሔር አይደሰትም ምክንያቱም ምንድነው በቤታችሁ ላይ ሚስታችሁን አሳዝናችኋል አምልኮ ደግሞ የምታቀርቡት ለማን ነው ለእግዚአብሔር ነው ለእግዚአብሔር አምልኮን ይዛችሁ ከመቅረባችሁ በፊት ለእግዚአብሔር መስዋዕትን ይዛችሁ ከመቅረባችሁ በፊት ምን ማድረግ አለባችሁ ቤት ውስጥ ያለውን ነገር ማስተካከል አለባችሁ ምክንያቱም ቤት ውስጥ እግዚአብሔር አለ ደግሞ አምልኮአችሁንና መስዋዕታችሁን የሚቀበለው ያው እግዚአብሔር ስለዚህ ይህ ነገር ከቤት ካልተስተካከለ በስተቀር ውጪ ላይ እግዚአብሔር እንደማይቀበለው ተናግሯል ስለዚህ መጀመሪያ የቤታችንን ማስተካከል አለብን አንዳንድ ቤተሰብ ላይ ለሚስቱ ጉዳይ የማይሰጠው አለ ቤተሰቡን በደንብ ይከባከባል የሚያስፈልገውን ነገር ያቀርባል ሁሉን ነገር ያደርጋል ግን ምን ያደርጋል ልጆቹ ላይ ትኩረት ከሚስቱ ይልቅ ልጆቹ ላይ ትኩረት ይሰጣል ነገር ግን ልጆቹ ሁለተኛ የመጡ ናቸው መጀመሪያ የተሰጠችው ማናት ሚስት ናት ከሚስት ጋር ነው ህብረቱን ማጠንከር ያለበት ከሚስቱ ጋር ባለው ግንኙነት ነው እግዚአብሔር መስክሮ ሆኖ የቆመው ልጆች እግዚአብሔር እንድናሳድጋቸው ወደሱ እንድናበቃቸው የሰጠን ስጦታዎች ናቸው እነሱ በሁለተኛ ደረጃ የሚታዩ ናቸው ሌላው ቤተክርስቲያን በሁለተኛ ደረጃ የሚታዩ እዚህ ጋር ልክ ከእግዚአብሔር ጋር ህብረት እንዳለን ሁሉ ከሚስታችን ጋር የጠበቀ ህብረትና ግንኙነት ሊኖረን ይገባል ምክንያቱም እግዚአብሔር ሁለቱ ቦታ ላይ ስላለ በይበልጥ ቤተክርስቲያን ውስጥ ሚኖረው የሚቀበለን መስዋዕታችንን አምልኳችንን የሚቀበለን ቤታችን ላይ ያለው ነገር ደስተኛ ሆኖ ሲያገኘው እና ይሄንን አትኩሮት ልንሰጠውና በደንብ ልንሰራበት ይገባል በጣም ጥሩ እግዚአብሔር ስም የተባረከ ይሁን ጥቅል እንዳነሳችሁ መልካም እናት መሆን የምትፈልግ ሴት ሁሉ በመጀመሪያ መሆን ያለባት መልካም ሚስት ነው ጥሩ አባት መሆን የሚፈልግ ሁሉ በመጀመሪያ መሆን ያለበት ጥሩ ባል ለዚህ በእኛ ቤተክርስቲያን እምንለው የተለመደ አባባል አለ ጥሩ ባልነት ከጥሩ አባትነት ይቀድማል ጥሩ ሚስትነት ከጥሩ እናትነት ይቀድማል እግዚአብሔር ጸሎታችንን መስዋዕታችንን የሚሰማው በቅላጻችን ልክ ሳይሆን አንዱ በዚህ በጋብቻ አቅጣጫ ስናይ ከትዳር አጋራችን ጋር ባለን ግንኙነት ወደ ኋላ መልስ ብዬ ላሳውስሽና የጋብቻችን የመጀመሪያ ወቅቶች ላይ ምንጋጭባቸው ነገሮች ይበዙ ነበር እና አንዳንድ ጊዜ ትርጉማቸውንም ማናቃቸው ነገሮች ያጋጩን ነበር ግን ታሳውሻለሽ ከተጋጨን በኋላ ልክ ተጋጭተን ሳንነጋገር ምግብ ይቀርባል እና ደግሞ አብረን ስለምንበላ አንዳችን መጸለይ አለ ናያን የምንናረግ ነበር ተዝልሻል እስቲ ንገራቸው እንግዲህ ያው በጋብቻ የመጀመሪያዎቹ 5 አመታት ውስጥ ግጭት ይበዛል ግጭት አለ ምክንያቱም ሁለት የተለያየ ሰው ከተለያየ ቦታ ነው አንድ ሊሆን ተገናኝቶ አንድ ቤት ውስጥ የሚኖረው ስለዚህ ባህሪ ለባህሪ እስክንተዋወቅ ድረስ እንኳን ግጭት ይበዛል የዛን ጊዜ ደግሞ ያው እግዚአብሔርን በጣም የምንፈራ እግዚአብሔርን የምናከብር ስለነበረን ተጋጭተን ምግብ ሲቀር አንተ ጸልይ አንቺ ጸልይ እኔ አልጸልይም አንተ ጸልይ እንባብለላ ሳንጸልይ እንበለዋለን ምግቡን ምክንያቱም የኛን ጸሎት እግዚአብሔር አይሰማው ስለተጋጨን እግዚአብሔር አይሰማውም በሚል አቋም ነበር አሁንም ለኒዝ የሚገባን አቋም ቢኖር ይነው ላለው ምክንያቱም ከጸሎታችን በፊት መጀመሪያኛ መስማማት አለበት ስለ ይቅርታም ሲናገር ይሄንን ይናገራል ይቅር ተባባሉ የሚለውን ሐሳብ ሲናገር ጸሎት ወደ መስዋዕት ልትሰው ወደ መስዋዕት ይዛችሁ ወደ ቤተ መቅደስ ከመምጣታችሁ በፊት ይሁን ያስቀየማችሁት ሰው ካለ ይቅርታም ጠይቁ ይላሳባል ስለዚህ ይሄ ነገር ቢለመድ በሁሉ ዘንድ ምክንያቱም እግዚአብሔርን እያቀለልን ነው የምንሄደው በግጭት ውስጥ እያመሰገን ነው ግጭታችንን ሳንፈታ በግጭት ውስጥ ለሌሎች እየጸለየ በግጭት ውስጥ እግዚአብሔር አይሰራም ማለት አይደለም ይሰራል ይሰራል እኮ እግዚአብሔር ግን እኛ እየተለማመድን ነው ምን ሄደው ለመመጥሩ አይሆንም ከጸሎት በፊት መጀመሪያ ሁለታችን እርቅ መፍጠር አለበት ምክንያቱም ያየዋል በምን ሐሳብ በምን ልብ እየጸለየን እንዳለን እግዚአብሔር ያውቃል ስለዚህ እግዚአብሔር አለ እግዚአብሔር ያውቃል እግዚአብሔር አይሰማንም ግጭታችንን ካልፈታን በሚል ነው ሳንጸልይ እንበላይ ነበርው ስለዚህ አንዳንድ ጊዜ ልክ እንዳለችው ሳንጸልይ እንበላለን አንዳንድ ጊዜ ደግሞ በቃ የቀደሙን ነገር ይቅርታ አድርጊ ወይ ደግሞ የቀደሙን ነገር ይቅርታ አድርግልኝ ተባብለን ነው የምንጸልየው እንጂ ነገሩን ዝም ብለን ተዘጋግተን በኩርፊያ ውስጥ ሆነን ጸልየን መብላት ወይ ደግሞ የህብረት ጸሎታችንን እንደተቆራረፈን መጸለይ ለኛ ከባድ ነበር ፈሪያ እግዚአብሔርም ስላለ ምንድነው ልናሳያችሁ የሞከረን ያለ ነው ጋብቻ በጣም ንቃቄ የሚፈልግ እግዚአብሔር የአይኑን ትኩረት ያስቀመጠበት ጠንካራ ተቋም ነው ለዚህ ጋብቻችንን በትክክለኛ ሁኔታ መያዝ ጋብቻችን ላይ የምንለማመዳቸው በደሎችና ለጋብቻችን የምንሰጠው አነስተኛ ትኩረት በእግዚአብሔርም ፊት በመድር ላይ ዋጋ ያስከፍለናል ምክንያቱም በእግዚአብሔር ፊት ቀደም ለተነበቡት ጥቅሶች የጴጥሮስን መልእክት ራውያንም እንደዚሁም ደግሞ የሚልኪያስ መጽሐፍ እግዚአብሔር መስዋዕቱን እንደማይቀበል እግዚአብሔር እንደሚፈርድ እግዚአብሔር ጸሎትን እንደማይሰማ ጸሎታችሁ እንዳይደናቀፍ እንዳይከለከል በማስተዋል ከትዳር አጋራችሁ ጋር ኑሩ ብሎ የሚያስቀምጠው መልእክት አለ ለመሆኑ እግዚአብሔር ይሄንን ያክል ጠንካራ ነገር ለጋብቻ ላይ ለምን አስቀመጠ ጋብቻ ለእግዚአብሔር ምንድነው ቅድም ተቀል ነካክተዋለች እና አሁን እኔ ጥቅሱን አነባለሁ ሐሳቡን መልሰን እንደገና እናያለን መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 1 ላይ አውጡት ዘፍጥረት ምዕራፍ 1 ላይ በዚህ አጋጣሚ ደግሜ ላስታውሳችሁ ዘፍጥረት ምዕራፍ 1 ዘፍጥረት ምዕራፍ 2 ምዕራፍ ዘፍጥረት ምዕራፍ 3 በደንብ ካልተረዳችሁት መጽሐፍ ቅዱስን በደንብ ለመረዳት ያስቸግራችኋል ናይ ዘፍጥረት መጽሐፍ ስፔሻሊ የመጀመሪያዎቹ 3 መጽሐፍ 3 ምዕራፎች በጣም ወሳኝ ናቸው ዘፍጥረት ምዕራፍ 1 እንደዚህ ይላል እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባህር አሶችን የሰማይ ወፎችን እንስሳትንና ምድርን በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ እግዚአብሔርም ሰውን በመልኩ ፈጠረ በእግዚአብሔርም መልክ ፈጠረ ልብ በሉ እግዚአብሔርም ሰውን በመልኩ ፈጠረ በእግዚአብሔርም መልክ ፈጠረ ወንድና ሴት አድርጎ ፈጠራቸው እግዚአብሔርም ባረካቸው ለዚህ ሰው በመልኩ ፈጠረ ብሎ ምን አድርጎ ነው የፈጠረው ወንድና ሴት አድርጎ ፈጠራቸው ስለዚህ ጋብቻ እግዚአብሔር መልኩን ያስቀመጠበት ተቋም ነው ጋብቻን እግዚአብሔር መከላከል የሚፈልገው ለዚህ ነው በዚህ ምድር ላይ ባለው ተቋም በዚህ ምድር ላይ ባለው የሰው ልጅ የህይወት ታሪክ ውስጥ የእግዚአብሔር መልክ የተቀመጠው ጋብቻ ላይ ነው ወንድ ብቻውን የእግዚአብሔር መልክ አይገልጥም ሴት ብቻዋን የእግዚአብሔር መልክ አትገልጥም የሴትና ወንድ አብሮነት ግን የእግዚአብሔርን መልክ ይገልጣል እግዚአብሔር በመጽሐፍ ቅዱሳችን ውስጥ ራሱን እንደ አባት ራሱን ከእናት በላይ አንዳንድ ጊዜም ራሱን እንደ ባል ገልጧል የተበላሸና የፈረሰ ቤተሰብ ውስጥ ያደገ ትውልድ እግዚአብሔርን በትክክል መረዳት አይችልም እግዚአብሔር አባት ነው ቢባል እናቴን የሚያሰቃይ አባት ጥሎ የሚሄድ አባት ብዙ ነው የተመሰቃቀለ ቤተሰብ ውስጥ ያደገ ልጅ የእግዚአብሔርን አባትነት ለመረዳት ከባድ የተመሰቃቀለ ቤተሰብ ውስጥ ያደገ ልጅ የእግዚአብሔርን ወላጅነት መቀበል ከባድ ነው እግዚአብሔር ፍቅር ነው ይሄ ፍቅር ለትውልድ የሚፈሰው በእናትነትና በአባትነት ውስጥ ነው ስለዚህ ጋብቻ በዚህ ምድር ላይ የእግዚአብሔር መልክ የተቀመጠበት ተቋም ነው እግዚአብሔር ለትውልድ ራሱን የሚያስረዳው በጋብቻ ውስጥ በቤተሰብ ውስጥ ነው በተለየ ቅባት የተአምራት የማድረግ ኃይል የፈውስ እንደዚሁም የእውቀትና የጥበብን ቃል የመናገር ችሎታ ሚስጥርን የመግለጥ አገልግሎት ቢኖር ወይም ደግሞ በጣም የተቀላጠፈ አስተማሪ ብንሆን ወይም ጥሩ አስተዳዳሪ ብንሆን የምንገልጠው የእግዚአብሔርን ችሎታ እንጂ የእግዚአብሔርን መልክ አይደለም ልብ በሉ አገልጋዮች ሆናችሁ ሁሉ አማኞች በአጠቃላይ አገልግሎታችን የእግዚአብሔርን መልክ አይገልጥም የእግዚአብሔርን ክብር የእግዚአብሔርን ኃይል የእግዚአብሔርን ሐሳብ አገልግሎታችን ይገልጣል የእግዚአብሔርን መልክ የሚገልጠው ቤተሰባችን ነው ትዳራችን ነው እግዚአብሔር መልኩን ያስቀመጠው መድረክ ላይ አይደለም ቤት ውስጥ ነው ስለዚህ ነው ጋብቻን የሚከላከለው ጋብቻ ላይ ጤናማና ጠንካራ አቋም እንዲኖረን የሚፈልገው ለዚህ ነው እንዲህ ካልተረዳ ነው ስለ አገልግሎት ብለን ወይም ደግሞ በጥቃቅን ምክንያት ጋብቻን የማቋረጥና ጋብቻን የመረበሽ ድፍረት ይኖረናል ካልተረዳ ነው ዋጋውን ለእግዚአብሔር ጋብቻ ያለውን ዋጋ ካልተረዳ ነው ተገቢውን ክብር አንሰጠውም ጥንቃቄም አናደርግም እና አንዳንድ ሰዎች ለአገልግሎታቸው ብለው ትዳራቸውን ይፈናቀላሉ እግዚአብሔር ለአገልግሎት ስለጠራኝ ሚስቴ ስላልተስማማች ተለያየን ይላሉ አንዳንድ ሰዎች ደግሞ በጣም በጥቃቅን ምክንያት ትዳር አጋራቸውን የሚፈቱበት ሴቶችም ወንዶችም ትዳራቸው ላይ ቀለል አድርገው የሚያዩበት መንገድ አለ እና በዚህ ሐሳብ ላይ ምን ትያለሽ አሁን ካነሳሁት ከዘፍጥረት ጋር አያይዘሽ እንግዲህ ፍቺን ስናይ እግዚአብሔር በጣም የሚጠላውና የሚቃወመው ነገር መጽሐፍ ቅዱስ ውስጥ እጠላለሁ ብሎ ካለው ነገር ውስጥ አንዱ ፍቺ ነው ፍቺ እግዚአብሔር የሚጠላው ነገር ነው እግዚአብሔር የማይደግፈው እግዚአብሔር የሚጠላው ነገር ነው እንግዲህ እዚህ ጋር ሚስትን ወይም ባልን ፈቶ እግዚአብሔርን ፈልጋለሁ ማለት እግዚአብሔርን አገለግላለሁ ማለት አንዱን የእግዚአብሔርን ሐሳብ እየተቃወሙ አንዱን መደገፍ የእግዚአብሔር አይቀበለው እግዚአብሔር አይከብርበትም በመሰረቱ የፍቺ ሐሳብ በክርስቲያኖች ውስጥ ሊመጣ አይገባውም ነው ፍቺ እንደ አማራጭ ሊወስዱት አይገባ ጋብቻ ውስጥ ከገባን በኋላ ጋብቻ ምንም አይነት አማራጭ የሌለው ነገር ከተገባ በኋላ ሊወጣበት የማይቻል ነገር በቃ እግዚአብሔር የሚጠላው ነገር ነው ፍቺ። ስለዚህ ጋብቻ መልኩን የሚገልጥ ነው፣ ፍቺ ደግሞ መልኩን የሚያበላሽ ነው። ያ ስለዚህ የእግዚአብሔር መልክ እንዳይበላሽ በጋብቻ ውስጥ ያለውን አለመግባባት ማስወገድ የምንችልበትን መፍትሄዎችን ነው የምንፈልገው። መፍትሄን ማፈላለግ ምን ባድረግ ትዳሬን አስተካክላለሁ ሚለውን አማራጭ መውሰድ ነው እንጂ ፍቺን አማራጭ አድርጎ መውሰድ ይሄ ጥሩ ሐሳብ አይደለም። እግዚአብሔርም አይደግፈው። ማንም ሰውም ይሄንን ሐሳብ ባያስበው ይላል ፍቺ የሚለውን ሐሳብ። ምክንያቱም ነገሮች ለተወሰነ ጊዜ ነው በተበላቸው የሚቀጥሉት፣ ለተወሰነ ጊዜ ጊዜያዊ ናቸው። ያንን ነገር ማስተካከያ መንገዱን ብንፈልግ ተስተካክሎ ይቀጥላል ይሄዳል። እንግዲህ ሰው ታውቆ አያልቅም። በኖርን ቁጥር ባላችንን ሚስታችንን የምናውቀው በኖርን ቁጥር ብዙ የተደበቁ ነገሮች ይወጣሉ፣ ብዙ ነገሮች አሉ። ያንን ስናይ ሃይም አለለካ ለዚህ ደግሞ ምን ባደርግ ነው ባሌን ወደ ትክክለኛው መንገድ መመለስ የምችለው፣ ሚስቴን ወደ ትክክለኛው መንገድ መመለስ የምችለው ሚለውን ነገር መፈለግ ነው። መጽሐፍ ቅዱስ እርስ በርሳችን እንድንሸካከሙ፣ ምክንያቱም የሚስተካከል ባህሪ አለ፣ ማይስተካከል ባህሪ አለ። የሚስተካከለው ነው ያስተካከለልን ነው፣ ማይስተካከለውን ደግሞ ባህሌን ልሸከመው ላስተካክለው የምችለው እኔ ነኝ እንጂ ከኔ ሌላ የተሰጠው ሰው የለም። ምክንያቱም ያንን ጉድለቱን ማቀለጥ እኔ ነኝ። እኔ ያንን ጉድለቱን ካላወኩለት ደግሞ ይህን ሰው ለሰይጣን አሳልፌ የሰጠሁት ማለት ነው። ስፈታው እኮ ፍቺን ሲያደርግ አንድ ሰው በቃ የልብ ሐሳብ ይፈጸም እንደፈለግ ሆኖ ሂድ የትም ሂድ ስላንተ አይመለከተኝም። ሚስትን ለባል ሲሰጥ ባል ወይ ለሚስት ሲሰጥ እግዚአብሔር እንደ የቤት ስራ አድርጎ ቤት ውስጥ ሁሉ ጊዜ የሚሰራ የማያልቅ ስራ ምንድነው? በቤቴ ውስጥ ሰርቼ ባሌን ሰርቼ ውጪ ላይ እግዚአብሔርን መልክ እንዲገልጥ ማድረግ ነው። ምንድነው በቤቴ ውስጥ ሚስቴን ሰርቼ ውጪ ላይ እግዚአብሔርን መልክ ልትገልጥ የምችለው? ከውጪው በላይ ደግሞ ቤታችን የሚያዩን አሉ፣ ቀንና ሌሊት የሚያዩ ነገ ደግሞ ትዳር ይዘው እኛን የሚተኩ አሉ። እነሱ የኛ እግዚአብሔርን መልክ አበላሽተን ከሆነ የሚተኩት እኛን ነው። ከየት ያመጡታል? የእግዚአብሔርን መልክ ሰርተን ከሆነ በትዳራችን የሚተኩት እኛን ነው። እግዚአብሔርን ማሳየት ይችላል። ስለዚህ የምናበላሸው ብዙ ትውልድ ነው ማለት ነው። ትዳርን ስናበላሽ ብዙ ትውልድ እናበላሻለን። ትዳርን ስንሰራ ብዙ ትውልድ እንሰራለን። ስለዚህ ፍቺ እንደ አማራጭ ሊታይ የማይገባው ጉዳይ እዚህ ላይ እንደ ሐሳብ የምሰጠው ባለትዳር ባለው እጮኛሞች በእጮኝነት ጊዜያቸው ላይ በጋብቻ ውስጥ ያለውን ቻሌንጅ ቀድመው በስፋት መማር ቢችሉ፣ ምክንያቱም ምንም የሚወጣበት ነገር እንደሌለ ሳይማሩ ቀርተው ነው ብዬ አይደለም፣ ግን በስፋት ቢሰጥ አማራጭ የሌለው መሆኑን አውቀው እንዲገቡበት ይህን ነገር ቢቀጥል ጥሩ ነው ብዬ እላለሁ። መልካም። እግዚአብሔር ስም የተባረከ ይሁን። ጥሩ ነገር እየተካፈላችሁ እንዳላችሁ በጣም እርግጠኛ ነኝ። ጋብቻ በሁሉ ዘንድ ይከበር። እግዚአብሔር ለጋብቻ ልዩ ትኩረት ሰጥቷል። ምክንያቱ ደግሞ ጋብቻ እግዚአብሔር መልኩን ያስቀመጠበት በምድር ላይ መልኩን ያስቀመጠበት ተቋም፣ ቀጣዩ ትውልድ ከስር የሚመጣው ትውልድ እግዚአብሔርን መልክ እግዚአብሔርን አፍቃሪነት ወይም የፍቅር ስሜት ሰዋዊነት በውስጡ የሚኖረው በጤናማ ቤተሰብ ውስጥ ስለሆነ፣ ስለዚህ እህታችን ጥቅል ወርቅ እንደተናገረችው መፋታት ተገቢ አይደለም። ጋብቻን መፍታት ሳይሆን ችግሩን መፍታት ነው ከኛ የሚጠበቀው። አክቹአሊ ብዙ ጊዜ ስንጠየቅም ስንማርም ጋብቻ ምንም አይነት እንከን የሌለበት እንዲያው ያላገባ ሰው ያላረፈ ያገባ ሰው ደግሞ ያረፈ እንደሆነ ስለሆነ የሚነገረን፣ በዚህ ሁኔታ ብዙ ሰው ለማረፍ ነው የሚገባው እና ይሄ ግን መጽሐፍ ቅዱሳዊ አይደለም። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 28 ላይ ላገቡ ሰዎች አዝንላቸዋለሁ፣ ያሳዝኑኛል። በቃ ያገቡ ሰዎች በጣም ነው የሚያሳዝኑኝ፣ ያሳዝኑኛል። እና ያው እሱ እንደፈለገ እየዞረ ወንጌልን ያገለግላል እና አንዳንድ ጊዜ በስጨት ሲያደርጉት ምንድነው እኛ እንደ ከፋ እህት ሚስቶቻችንን ይዘው መምጣት አቀቶን መሰላችሁ እኛስ መብት የለንም ብሎ ሁሉ ይቆጣልና እሱ ነፃ ነው ያሳዝኑኛል ይላል። ግን ያሳዝኑኛል ሲል ላጤ ስለሆነ ብቻ አይደለም ስለተረዳ ነው። ለምን ያሳዝኑኛል የሚለው ያገቡ ሰዎች በዚህ ምድር ላይ ያለ ችግር ሁሉ እንደሚያጋጥማቸው አውቃለሁ ይላል። አምቦት ጻፍ ብሳችሁን አውጡና አንደኛ ቆሮንቶስ 7:28 አንደኛ ቆሮንቶስ 7:28 ጋብቻ በብዙ ችግር የተሞላ ተቋም ነው። ለችግር የተጋለጠ ተቋም ነው። ጦርነት፣ ረሃብ፣ የኢኮኖሚ ድቀት፣ ድህረ ዘመናዊነት፣ ገንዘብ ማግኘት፣ ገንዘብ ማጣትም ሁሉም ነገር መሳካትም መክሰርም በመጀመሪያ ሊመታው ሊያናውጠው የሚፈልገው ጋብቻ ነው። የትኛውን ችግር ትኩረት የሚያደርገው ጋብቻ ነው። ለምን? የእግዚአብሔር መልክ ጋብቻ ላይ ቤተሰብ ላይ ስለተቀመጠ። ስለዚህ ወገኖቼ ለጋብቻችሁ ለትዳራችሁ ያገባችሁ ሰዎች ያላገባችሁ ደግሞ ጋብቻ ለሚባለው ተቋም አክብሮት እንዲኖራችሁ ልዩ ዋጋ እንድትሰጡት ላሳስባችሁ እፈልጋለሁ። እግዚአብሔር በምድር ላይ ካስቀመጣቸው ተቋማት በጣም ልዩ ጥንቃቄና ልዩ የሆነ ጥበቃ የሚያደርግለት ተቋም ነው ጋብቻ። ይፈርዳል፣ ጸሎትን ይከለክላል፣ አይቀበልም ጋብቻው ላይ ችግር የሚፈጥርን ሰው። ያንን ያደረገበት ምክንያቱ ተቋሙ ስለሆነ። በእርግጠኝነት እንደዚህ አመለካከት እንደዚህ አይነት ሐሳብ ስታስተናግዱ እንደቀላል አይታችሁ የምታዋርዱትና የምትንቁት ትዳር ላይ ትኩረት ትሰጣላችሁ። ውጪውን እያላችሁ በገንዘብ አመጣዋለሁ የምትሉትን አንዳንድ ጊዜም አንዳንድ ሰው የዋህ ነው ሚስቱን ራሱ በገንዘብ የሚገዛም ይመስለዋል። አንዳንድ ሴቶችም ባላቸውን ራሱ ገንዘብ ሳመጣ እንደ ውሻ ይልከፈከፋል ምናምን ብለው ሊያነሱ ይፈልጋል። በገንዘብ ላይ ሁሉ ነገሮችን ለማድረግ የሚያስበዋል። ልንገራችሁ ማንንም ሰው በገንዘብ አትገዙ። የሰውን ሁለንተና የምትገዙት በፍቅር ነው። እንኳን የትዳር አጋርን ሌላም የውጭ ሰው የሆነ ነገር በገንዘብ ሊያደርግላችሁ ይችላል። የሆነ ቀን ደግሞ ሊያረግባችኋል። ግን ሁልጊዜ ለእናንተ ጥሩ እንዲሆን ከፈለጋችሁ መነሻው ፍቅር ነው። እግዚአብሔር በፍቅር ነው የያዘው። ስለዚህ ጋብቻ ላይ ያን አይነት ትኩረት እንድንሰጥ እፈልጋለሁ። አሁን የዛሬውን መልእክት በዚህ እናጠቃልልና እንጸልይላችኋለን። ከሱ በፊት ግን ባለቤቴን መጠይቃትና ለእናንተ ስፔሻሊ ለሚስቶች ዛሬ መልእክት እንድታስተላልፍ እፈልጋለሁ። አንቺ በዚህ 25 ዓመት ባለፈው ትዳራችን ውስጥ እኔ አስቸጋሪ ሰው ሳልሆን ቀርቼ በጣም ጥሩና ምርጥ ሰው ስለሆንኩ ሳይሆን እግዚአብሔር ባንቺ ውስጥ ያስቀመጠው መልካምነት አግዞኝ የሥጋ ቤተሰቦቼ እናቴም አባቴም ወንድሞቼም እንደሚናገሩት ካንቺ ጥሩነት የተነሳ ብዙ ነገሬ እንደተሰራ ይታወቃል። 25 ዓመት በትዳር ውስጥ ታሳልፊ እንደዚህ አይነት ጠንካራ ሴት ለመሆንና ትዳርሽን ይዘሽ ለመቀጠል የተጠቀምሽባቸው 1-3 ነጥቦችን ካሉ በታካፊልኝ ለአድማጮቼ። እሺ እኔ በተለይ በመጀመሪያዎቹ የጋብቻ አመታት ቻሌንጅ በሚበዛባቸው አመታት የረዳኝና የጠቀመኝ ነገር ብዬ የምለው በእግዚአብሔር ፊት የገባሁትን ኪዳን በጣም አስብ ነበር። ልክ የሆነ ግጭት ሲፈጠርና የሆነ ነገር አይምሮዬ ሲያስብ ያቺ ቀን ላይ የገባኋት ኪዳን ትመጣብኛለች። ስለዚህ እሱን ነገር አስባለሁ። እሱን ነገር ማሰቤ ረድቶኛል። አንድ እሱ ረድቶኛል። ሁለተኛው እንግዲህ ማንም ሰው ፍጹም የለም። እኔ በተለይ እኔ በጣም አስቸግር ነበር። በመጀመሪያዎቹ አመታት ላይ እቆጣለሁ፣ እናደዳለሁ። ቆይቶ ሲመጣ ምን እላለሁ? የዚህን ጊዜ እሱ ትዕግስተኛ ባል ሰጥቶኛል። ትዕግስተኛ ባል ስለሰጠኝ እግዚአብሔርን አምላክ አመሰግናለሁ። በጣም የሚወደኝ የሚንከባከበኝ ባል ነው የሰጠኝ እግዚአብሔር። ስለዚህ እግዚአብሔርን አመሰግናለሁ። አንተንም ላመሰግን እወዳለሁ። እነዛ ነገሮቹ ይበልጡብኛል። ትዕግስቱ በብዙ ነገሮች ታግሶኝ መኖሩ ይበልጡብኛል። ሌላው የረዳኝ ነገር የምለው በጋብቻችን ውስጥ በተለይ አሁን ላይ ሳየው የጋብቻችን ከተጋባንበት ጊዜ ጀምሮ የጋብቻችንን ቀን በአመት እናስበዋለን። ምንም ነገር ሳይኖር ቀኑን ፈልገን እናስባታለን። ያቺን ቀን ስናስብ ግን እንዴት ነው የምናስበው? ገና ሳምንት ምናምን ሲቀረው ነው ማስታወሰውና ተመልሼ ወደዛ ነው የምሄደው። ጋብቻችንን ወደ መሰረትንበት አመት ነው የምሄደው። ወደነዛ አመታት ሄድና አስባለሁ የነበረውን ፍቅር የነበረንን ነገር ያንን በቃ ጥሩ ነገሮችን አስባለሁ። ጥሩ ነገሮችን አስባለሁ። የዛን ጊዜ የመጀመሪያው አይነት ፍቅር በነገራችን ላይ የጨመረ ነው የሚሄደው። ልክ ነው የጨመረ ነው የሚሄደው። በሆነ ነገሮች ሊነካ ሊበላሽ ሊሻክር ይችላል እንጂ ፍቅር የጨመረ ነው የሚሄደው አይጠፋም። እነዛን ነገሮች ማሰቤ ለኔ ረድቶኛል። ምክንያቱም መልካም ጊዜዎችን ብዙ መልካም ነገሮችን አሳልፈናል። ያንን ጊዜ የረዳን ጌታ አለ። አሁን እንደገና ፍቅሬ ውስጥ ይነሳሳል። ያ የመጀመሪያዎቹ ዘመኖች ማሰብ ነገሮች ጋብቻዬ ላይ ቀጥዬ እንዲሄድ ረድቶኛል። በዚሁ አጋጣሚ እህቶችን ልመክር የምፈልገው ነገር አዳምጡ በደንብ እህቶች በደንብ አዳምጡ። ማንኛችንም ብንሆን ችግር የሌለበት ሰው የለም። ራስሽን ራስሽ ችግር አለብሽ ፍጹም አይደለሽም። ባልሽ ላይ ችግር እንዳለው ነው አንቺ ላይ ችግር አለ ፍጹም አይደለሽም። ያንን ነገር ደግሞ የተሸክሞሽ ነው ባልሽ ዛሬ ላይ ያደረሰሽ። ስለዚህ አንቺም ባልሽን ልትሸከሚው ግድ ይላል። የባሰ ነገር ሳይመጣ ነገር በነገር ላይ ሳይደረብ ደግሞ የሆነ ግጭት ሲፈጠር በግጭቱ ጊዜ ሳይሆን ያንን ግጭት አሳልፎ መወያየት ማውራት በዛ ጉዳይ ላይ ማውራት ጥሩ ጊዜን ጠብቆ ማውራት ያ ነገር በወሬ በንግግር ይፈታል። ነገር ግን ያን ግጭት ይዘን እንደቂም ቋጥረን ደግሞ ተመልሰን በሌላኛው ጊዜ ደግመን ምናነሳው ከሆነ አልፈታንም ማለት ነው። ያንም የመጀመሪያው ግጭት ሊጠራቀም አይገባም። ቂም ሊጠራቀም አይገባም። በየጊዜው ሊፈታ በየጊዜው ሊታደስ ይገባል። ለባላችሁ ጊዜ ስጡ። ምክንያቱም በተለይ የአገልጋይ ሚስቶች የፓስተር ሚስቶች ብዙ ሸክም አለባቸው። ብዙ ህዝብ ነው የሚያስተዳድሩት። አንድ ቤተሰብ ልጆቻችንን መምራት እንዴት እንደሚከብድ እኛ እናውቃለን። እነሱ ደግሞ ብዙ አስተናግደው ነው የሚመጡት። ብዙዎችን አስተናግደው ሲመጡ ቤታቸው ውስጥ ደስታን ይፈልጋሉ። የተመቻቸ ነገርን ይፈልጋሉ። ባለን ከፍ ያለ ሌላን ያህል እንጠራራ ሳይሆን ባለን ነገር ግን ሲገቡ ደስተኛ እናደርጋቸው። ይህንን ብናደርግ ትዳራችን ለዘለቄታው መቀጠል ይችላል። ድርገመው ያለፈን ጊዜ ማሰብ ቃል ኪዳናችንን ማሰብ የመጀመሪያችንን የቃል ኪዳን ጊዜያችንን የገባነውን ኪዳን ያ ኪዳን ለባላችን ተናግረናል፣ ለእግዚአብሔር ተናግረናል፣ ራሳችን ሰምተነዋል። ምስክር ነው በእኛ ላይ ይመሰክርብናል። ያችን ጊዜ ስናስብ እግዚአብሔርን እንፈራለን። በእግዚአብሔር ፊት ይሄንን ብያለሁ ብለን ሁለተኛው ነገር ደግሞ ያለፈው የግንኙነታችንን ጊዜያችንን በየዓመቱ ቢያንስ በአመት አንዴ እናስብ። ምንም ባናደርግ በቃ ያቺ ቀን ለኛ የጋብቻችን ቀን ላይ ሁለታችን አብረን እንዳሳለፍን የዛን ቀን ደግሞ በአመቱ በየዓመቱ አብረን ብናሳልፍና ብናወራው ያንን ነገር ለጋብቻ ቀናችን ልዩ ትኩረት እንስጥ። ሶስተኛው ባሎቻችንን እንንከባከባቸው። እንክብካቤ በጣም ያስፈልጋቸዋል። በጣም ይጎዳሉ። ውጪ ላይ ብዙ ሸክም ነው ተሸክመው የሚመጡት። የመንግስት ሰራተኞች፣ የግል ሰራተኞች ሌላም ቢሆኑ ውጪ ተጎድተው ነው የሚመጡት። ምንድነው እኛ ሰራተኞች ትኖራላችሁ፣ ሚስቶችም ትኖራላችሁ። ግን የእናንተን ትኩረት የኛን የሚስቶችን ትኩረት ባሎች ይፈልጋሉ። ሲገቡ ሙሉ ለሙሉ ሊያገኙን ይፈልጋሉ። ይህንን ልናደርግላቸው ይገባል። ይሄ ሶስት ነገር እኔ ረድቶኛል ብዬ አስባለሁ። እጅግ በጣም አመሰግናለሁኝ። የእግዚአብሔር ስም የተባረከ ይሁን። ምርጥ ቤት እንዳለችኝ በዚሁ እያያችሁ እንዳለ ይታየኛል እና ይብዛላችሁ። ሁላችሁንም እንወዳችኋለን። አሁን በትዳር ውስጥ ላላችሁ ሰዎች ባለቤቴ ትጸልያለች። ፍቅር መታደስ፣ ዳር መታደስ እና ልጅ ለሌላችሁ ልጅ እንደዚሁ ደግሞ በኑሮ ጫና ውስጥ ላላችሁ ልዩ አይነት ተግዳሮት ላለባችሁ ሁሉ ውስጧ እንደተሰማ ትጸልያለች። በጸሎት አገልግሎት ውስጥ በጣም ተሳተፍ ልዩ እግዚአብሔር ጸጋ ያለባት ሴት ነች ለብዙዎች መነሳት ምክንያት ሆናለች እግዚአብሔርም ደግሞ ወደላቃታቸው ሰዎች መፍትያ አርጓታል ከዚህ በፊትም እንደዚህ አይነት ልምዶች አላት ለህቶችንም በማነቃቃት ውስጥ ብዙ እግዚአብሔር የተጠቀመባት ያለ ፋሪስ የሚባል ቤተክርስቲያናችን ውስጥ ያለ የጸሎት ልዩ ተልእኮ ያለው የጸሎት አገልግሎት ውስጥ የምትሳተፍ የምታስተባበር እህት ነች ስለዚህ በሷ ጸጋ በጸሎት ደግሞ እንድትካፈሉ ይሄው ጋብዣለሁ ሰግናለሁ እንጸልያለን እግዚአብሔርን እያመሰገንን ሃሌሉያ ተባረክ አባቴ ስምህ ይባረክ ውዴ መልካም ነህ አንተ አሜን አንተ ድንቅ ነህ እንዳንተ ያለ አምላክ የለም አሜን አንተ ልዩ ነህ እግዚአብሔር ሃሌሉያ ስምህን ባርካለሁ ለዘላለም ይገባሃል ምስጋና ሃሌሉያ ባለብዙ ክብር ባለብዙ ሞገስ እግዚአብሔር ስምህን ባርካለሁ ሃሌሉያ ያዳንከን ኢየሱስ ይረዳህ ዛሬ ላይ ያቆምከን ኢየሱስ ስምህ ይባረክ ሃሌሉያ ዛሬ ጸልያለሁኝ እግዚአብሔር ሆይ በፊት ሃሌሉያ በሰጠኝ ጸጋ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ለማለት ዳንኩ በጌታ በኢየሱስ ክርስቶስ ስም በቤታቸው ሰላም እንዲሆን ሰላም እንዲሆን እረፍት እንዲሆን መረጋጋት እንዲሆን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የፍቅር መንፈስ በኃይል እንዲቀጣጥ እግዚአብሔር ሆይ ፍቅር ለተዘቀዘበት ፍቅር ለተዳከመበት ቤተሰብ ጸልያለሁ እንደገና የፍቅር መንፈስ እንዲቀጣጥ አሜን ተቀበሉ በኢየሱስ ስም እንደገና እንዲሆን እንደገና መቀጣጠል እንዲሆን እግዚአብሔር የሰጣቸው ትዳር እግዚአብሔር ይህንን ጋብቻ ያንተን መልክ መግለጫ አድርገው እንዲቀጥሉ በጌታ በኢየሱስ ክርስቶስ ስም ጸልያለሁ በልዩ ልዩ አይነት መንገድ እግዚአብሔር ሆይ በቁዘማ ውስጥ ላሉ በችግር ውስጥ ላሉ እህቶችና ወንድሞች ጸልያለሁ እግዚአብሔር ሆይ ከዚህ ችግር ውስጥ መውጣት እንዲሆን በጌታ በኢየሱስ ስም ጸልያለሁ መውጣት ይሁንላችሁ ተያይዞ መውጣት ይሁንላችሁ ተያይዞ መልክን መግለጥ ይሁንላችሁ ተያይዞ አንተን ማሳየት ይሁንላችሁ እግዚአብሔር ሆይ መልክ የሚገለጥበት ጋብቻ ነውና በትዳር ውስጥ ነውና የሚገለጠው እግዚአብሔር ሆይ ለዚህ ትዳር ልዩ ትኩረት ማድረግ እንዲችሉ የጥበብ መንፈስ እንዲሆንላችሁ አሜን በጌታ በኢየሱስ ክርስቶስ ስም ጸልያለሁ አሜን እግዚአብሔር ሆይ ትዳራቸውን በጥልቅ ቃቄ ጠብቀው መሄድ እንዲችል በጌታ በኢየሱስ ስም ጸልያለሁ አሜን ጸልያለሁ እነግራችኋለሁ ወንድሞቼ እህቶቼ ትዳር ብዙ ክብካቤ ብዙ ጥንቃቄ የሚያስፈልገው ነገር ነው ነገር ግን በመካከል ገብቶ ሊበትን የሚፈልግ የክፋት ልጅ በጌታ በኢየሱስ ስም ስራው ይፍረስ በጌታ በኢየሱስ ስም ስራው ይፍረስ ጥቃቅን ነገርን እያስገባ የሚያገዝ በኢየሱስ ስም ጸልያለሁ የፈረሰ አሜን በጌታ በኢየሱስ ስም ያፈረሰ አሜን የትኛውም አይነት ትዳር እግዚአብሔር የታየለት አይነት ጥግ ድረስ እንዲደርስ በኢየሱስ ስም ጸለይኩ አሜን በመካከል የሚቆም ሊበትን ሊያፈርስ የወጣ ሊለያይ የወጣ ያሻከረ መንፈስ በኢየሱስ ስም የተመታ ይሁን አሜን በኢየሱስ ስም ከወንድሞቼ ከእህቶቼ ትዳር ውስጥ የተነቀለ ይሁን አሜን እግዚአብሔር ሆይ በመንፈስ ኃይል ጉብኝት አድርግላችሁ አሜን በጸጋ ኃይል ጉብኝት አድርግላችሁ አሜን በጌታ በኢየሱስ ስም እንታንተ ስታገናኛቸው የነበራቸውን ፍቅር አልልም ፍቅር ያድጋል ፍቅር ይጨምራልና እግዚአብሔር ቶራማንዲያስ ሪጋ ዶራ ወደረ ለወዲና ማጋንዶ የምታይ ፍቅር አሜን የምታይ ፍቅር የምታይ ፍቅር አሜን በጌታ በኢየሱስ ስም በየቤቱ እንዲፈስ ጸልይ አሜን ይፍሰስ ለምሳሌነት የሚሆን ፍቅር አሜን አንተን የሚያሳይ ፍቅር አሜን በጌታ በኢየሱስ ክርስቶስ ስም በባለ ትዳሮች ህይወት ውስጥ ይገለጥ አሜን ይገለጥ አሜን የለት አሜን እጥራትን በኢየሱስ ክርስቶስ ስም መጣ አሜን እጥራት በየትኛው ማቅጣጫ እጥራት በጌታ በኢየሱስ ስም የተመታ ይሁን አሜን እግዚአብሔር ሆይ በአንድ ተያይዘው በአንድነት ያንተን መልክ መግለጥ የሚችሉበት የመንፈስ ኃይልና ጉልበት ለባለ ትዳሮች ዛሬ በዚህ ሰዓት ይህንን ፕሮግራም እየተከታተሉ ላሉ እግዚአብሔር ሆይ በየትኛውም ጊዜ ይህንን ጸሎት እየሰሙ የተካፈሉ ላሉ እግዚአብሔር ሆይ አንተ መፍትሄ አምላክ ነህና የሰላም አምላክ ነህና ሰላም እንደወንዝ እንዲፈልስ በኢየሱስ ስም ጸለይ። አሜን። ይህ የቃልህ መንፈስ ይህ ጸሎት መንፈስ ያገኛቸው። አሜን። ያገኛቸው በኢየሱስ ስም ጸለይ። አሜን። እግዚአብሔርን ስለምታደርግ አመሰግንሃለሁ። አሜን። እግዚአብሔር ሆይ አንተ ደግሞ በጋብቻ ውስጥ ያለ ዓላማ አንዱ እግዚአብሔር ሆይ እግዚአብሔርን የሚፈሩ ልጆች ትፈልጋለህና ተጋብቻው እግዚአብሔር ለረጅም አመታት ቢሆን ለአጭር አመታት ልጅ ላላገኙ ሰዎች ጸልያለሁ። በዚህ ሰዓት እግዚአብሔር ሆይ ማህፀናቸው ልጅን እንዲታቀፍ ጸለይኩ። ማህፀናቸው ልጅን እንዲታቀፍ ጸለይኩ። እግዚአብሔር ሆይ የዘር ፍሬያቸው ዘርን እንዲቋጥር ዘርን እንዲያፈራ በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም ጸለይኩ። ይህ ጸሎት መታሰቢያ እንዲኖረው በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። እግዚአብሔር አንተን ተማምኜ ጸልያለሁ። ልጅ የሌላቸው ወልደዋል። ዛሬም ጸልያለሁ በዚህ ጸሎት መቃኖች እንዲወልዱ ፍሬ እንዲያፈሩ እግዚአብሔር አምላክ የሚታቀፍ የሚጫበት የሚሳብ ልጅ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልይ። አሜን። አባይን ስለምታደርግ አመሰግንሃለሁ። አንተ መልካም ነህ፣ አንተ ድንቅ ነህ፣ አንተ ልዩ ነህ። አሜን። እግዚአብሔር ይህንን ስለምታደርግ አመሰግንሃለሁ። አሜን። አባ ክብር ሁሉ ላንተ ይሁን። ስለሰማኸው ስለዚህ ጸሎት ክብሩ ላንተ ተመልሶ ስለሚመጣ እግዚአብሔር እንዲህ አደረገልን ተብሎ ምስክርነት ላንተ ስለሚመጣ እግዚአብሔር አመሰግንሃለሁ። ስለሁሉ ስምህን እባርካለሁ። አሜን። ተባረክ። ይህንን እድል የሰጠህን ጌታ ስምህ ይባረክ። ሃሌሉያ። አመሰግንሃለሁ። ለዘላለም ከፍ በል። አሜን። በሆነው ጌታ በኢየሱስ ክርስቶስ አሜን። እንወዳችኋለን። ጌታ ኢየሱስ ከናንተ ጋር ነው። ዛሬ የመለያየት መንፈስ ተመቷል። አንድነት፣ ፍቅር፣ ሰላም በቤታችሁ እየጨመረ ይሄድ። ልጆቻችሁ እንደ ወይራ ዛፍ ይሆኑ እና በመልካምነት እየጨመራችሁ ይሄዱ። አሜን። በስልክ ወይም በሜሴንጀር ልታገኙት ትችላላችሁ፣ አለበለዚያ በኢሜል ልታገኙት ትችላላችሁ። ምስክርነት እንደዚሁም ጥያቄ እና ምክር የምትፈልጉ ሰዎች ሁሉ አግኙን። ሁላችሁንም በክርስቶስ ፍቅር እንወዳችኋለን። ሳምንት በልዩ አገልግሎት እንገናኛለን።